ሰላም ተመልካቾቻችን ንቃት ፕሮግራም ተጀምሯል ንቃት የተለያዩ የቤተሰባዊ ጉዳዮችን እያነሳሳን የምንጫወትበት ፕሮግራማችን ነው ለዛሬ ሁለት እንግዶችን ነው የጋበዝኩላችሁ እንግዶቼ የተለያየ የሙያ መስክ ላይ ተሰማርተው የሚገኙ እናውቃቸው የምንወዳቸው ኢትዮጵያውያን ናቸው የመጀመሪያው እንግዳዬ በተለያየ የመገናኛ ብዙሃኖች ላይ ከህትመት ስራው ጀምሮ በቴሌቪዥን በሬዲዮና እንዲሁም ትልልቅ የተባሉ መድረኮችን በመምራት የምትታወቅ ነች በአሁን ሰዓት ደግሞ የራሷን ተቋም በመመስረት ከክዊንደም ሚዲያ የሚባል የተለያዩ የሚዲያ ፕሮዳክሽኖችን እየሰራች ትገኛለች መቲ ሸዋዬ ይልማ የዛሬ እንግዳዬ ነች መቲ የአንድ ልጅ እናት ነች ስለሷ ህይወት ቤተሰቦቿ አሁን ላይ ለደረሰችበት ስኬት ምን አይነት አስተዋጽኦ እንዳደረጉላት አስተዳደጓ ምን እንደሚመስል ልታካፍለን እየጠበቀችን ነው እስኪ ከመቲ ጋር ያደረኩትን ቆይታ ተከታትለን እንመለሳለን በመታወቂያ ስሜ መታሰቢያ ባላለሁኝ ግን ብዙ ሰዎች የሚያቆኝ መቲ ሸዋዬ ይልማ በሚለው ነው ሸዋዬ እናቴ ስም ነው ሁልጊዜ በኔ ህይወት ውስጥ እናቴም አባቴም በጣም ትልቅ አስተዋጽኦ ስላላቸው እኩል ሚና ስለሚጫወቱ እናቴም እንድትጠራ ስለምፈልግ ነው የእናቴን ስም በመሃል ማስገባው ሁልጊዜ ለቤተሰቦቼ ለወላጆቼ ከአራት ልጆቻቸው የመጀመሪያዋ ነኝ እኔ ደግሞ አንዲት ሴት ልጅ አለችኝ ቤተሰባችን ውስጥ የነበረው ባህል ራስን መሆን ነው ከመጀመሪያ ጀምሮ እኔ ሁልጊዜ እንድሆን የምፈልገው ወይንም ላረግ የምፈልገው ነገር እንዳደርግ በጣም እድል ይሰጠኝ ነበር ለምሳሌ ሁልጊዜ ማስታውሰው ሌላ ቦታ ስጮ ስጫወት በጣም ሃይፐር ነኝና በጣም ስንቀጀቀሽ ቤት ውስጥ ግን ያንን እንደሆን በደንብ ነበር የሚፈቀድልኝ መጮ በፈልግ መጮ ይችላልው መናገር በፈልግ መስፈን በፈልግ የፈለኩት ነገር እንዳደርግ ስፔስ ተሰጥቶኝ ነው ያደኩትና ለኔ ሁልጊዜ ቤት መምጣት ማለት ትምርት ቤቱዬ ቤት ውስጥ የምፈልገው ነገር መሆን እንደምችል ማቀበት ቦታ ነው ማረጋግጥበት ቦታ ነው ሌላ ደግሞ የወላጆቼ በጣም የሚገርመኝ ባህሪያቸው የነበረው እንደ ልጅ ልጅናችሁ ዝምበሉ አንባልም ነበር በጣም እንደመጥ ነበርና እንድንወያይ እድል ይሰጠን ነበር ነው አሁን ከአባትና ከእናቴ ጋር ዜና ማየት የጀመርኩት በጣም በልጅነቴ ነውና ማየት ብቻ አይደለም ከሆነ ጊዜ በኋላ አንቺስ ምን ታስቢያለሽ እባል ነበር እንደውም ልጆኛ ሁሉ ጊዜ ከዜና ላይ የማይጠፋው የኢራቅና የኢራን ጦርነት ነበር ኦፍ ኮርስ አሁንም አለ የእስራኤልና የፍልስጤም ግጭት አለ ስለነዛ ጉዳዮች አስተያየት እንድሰጥ ወይንም ይሄ ማለት ምንድነው ብዬ ጠይቅና ከዛ የኔን አመለካከት ስናገር በደንብ ቁጭ ብለው ያዳምጡኝ ነበር ሁል ጊዜ ስለምደመጥ የኔ ድምጽ ዋጋ አለው የሚባል ነገር ስለሆነ ተሰጥቶኝ ያደኩት በራሴ ሙሉ እንድሆን ወይንም ራሴን ኤክስፕረስ እንዳደርግ እንደፈለኩኝ እንድሆን ተቀርጬ ነው ያደኩት ስለዚህ ለኔ ራስን ሆኖ ማደግ የተሰማኝን መግለጽ እንዲሁም ደግሞ ለሌሎች እድል መስጠት በደንብ ከልጅነቴ ጀምሮ ያደኩበት ባህል ነው ስለዚህ የቤተሰባችሁ ባህል ምንድነው ብትይ ራስን ኤክስፕረስ ማድረግ ነው በጣም በየምናገረው በጣም ትንሽ ልጅ ሆኜ ጸጉሬ በጣም አስቸጋሪ ነው ስለዚህ ሁል ጊዜ ጸጉር መሰራት ህመም ነው በቃ ለቅሶ ነው ትዝም ይለኝ እሁድ ሲደርስ በጣም ነበር መጣለው ከዛ ሆነ ቀን በቃ መቆረጥ ፈልጋለሁ ሆኛልኩኝ ትፈልጊያለሽው በቃ ተቆረጪ ከዛ በኋላ እንደውም ከዛሬ በኋላ ቀሚስን ባላረግ ደስ ይለኛል ሱሪ ትቻለሽ አርጊ እና እኔና ወንድሜ ትንሽ ከለሩ ይለያያል እንጂ አንድ አይነት ሱሪ አንድ አይነት ጫማ ጸጉራችን ሁለታችንም ተቆርጠናል እና ምን ለያየው እኔ ጆሮ ጌጥ አረጋለሁኝ በቃ ያን ያህል ከዛ ደግሞ አሁን ማሳደግ ፈልጋለሁኝ ስም አሳድጊ ስለዚህ ሌላውን ማይጎዳስ ከሆነ ድረስ የኔን ማንነት የሚያሳይና እኔ ያለኝን ብቃት በሙሉ ማውጣት የምችልበት ነገር እስከጠየቅኩኝ ድረስ ይፈቀድልኛል መስመር አልስትም ሌሎችን የሚጎዳ ነገር እንዳደርግ አይፈቀድልኝም ሌሎችን መጋፋት አልችልም ግን በራሴ ስፔስ ውስጥ ራሴን እንደሆን በደም እንደውም እየተበረታታው ሌላውን መሆን ስፈልግ ወይንም እነንትና ኮስን በቃ ያኔ ጸብ ይጀመራል ማለት ነው ሶ በዛ አይነት ባህል ውስጥ ነው ያደኩት ልጅነቴን ማስታውሰው በጣም ረባሽ ልጅ በመሆኔ ነው በጣም
አሁን ካደኩኝ በኋላ አሁን በቅርብ ጊዜ አንዲት ትምርት ላይ ስፔሻላይዝ ያደረገች ጓደኛዬ ነች የነገረችኝ የኔ ረባሽነት ወይንም አስቸጋሪነት የኔ ምንድነው የመማርና ትምርት የመቀበል ራስን ኤክስፕረስ የማድረግ መንገዴ የተለየ ስለሆነ ነው እንጂ የውነት መጥፎ ልጅ ስለነበርኩኝ እንዳልሆነ ካደኩኝ በኋላ ነው በደንብ የተረዳሁትና ቶሎ ስልቹ ነበርኩ አሁንም ያው ነኝ በጣም የሆነ ነገር ሊይዘኝ ይገባል ጭንቅላቴን ቢዚ ሊያደርገው ይገባል ሊያሳስበኝ ወይንም በጣም ብዙ ሊያመራምረኝ እንድጠይቅ መልስ እንድፈልግ ሊያደርገኝ ይገባል እነዚህ ነገሮች ካላገኘሁኝ በጣም ነበር መሰለቸውና ለዛ ነበር ለካረብሻይ የሚመጣው የነበረው በየላለሁኝ ለምሳሌ ክፍሉስ መቀመጥ በጣም ነበር የሚደክመኝና ቆሜ መማር ፈልግ ነበር አይቻለም ታብዬ ነው ክፍሉ ምንድነው ይረዝምብኝ ነበር እና ያንን በጨዋታ ቢሆን ኖሮ በጣም ደስ ይለኝ ነበር ትምርት ምንማረው ግን ያ አይነት የትምርት ሲስተምም አልነበረም አሁንም የለም ግን እኔ የተማርኩትን እያወራሁት ሲሆን ነው በደንብ የሚገባኝና በደንብ የምረዳው ለሌላው ማስረዳት የምችለው ስለዚህ ትምርት ቤት ውስጥ በጣም ረባሽ ነበርኩኝ በነጥብ ወይንም በውጤት ብታዩ ያን ያህል ጎበዝም ሰነፍም ተማሪ አልነበርኩም አቨሬጅ ነበርኩኝ ከአባቴ ጋር ሁል ጊዜ እንደውም የፈተና ሰሞን ጸባችን ፈተና ተፈትኜ ውጤቱ ይመጣል ውጤቱ ሲታይ በጣም ነበር የሚያናድደው ምክንያቱም ዝቅተኛ ነው ከዛ በኋላ ቁጭ በይለኝና ልክ እንደዚህ አስቀምጦኝ እያንዳንዱን ጥያቄ ይጠይቀኛል ሲጠይቀኝ በሙሉ መልስለታለሁ እና ታዲያ ምን ሆነሽ ነው አንቺ እኮ ጎበዝ ልጅ ነበርሽ ጭንቅላት እኮ አለሽ ግን አትጠቀሚበትም ጨዋታ ያሳስትሻል ነበር የምባለው አሁን እዚህ ላይ ሆኜ ስረዳው የኔ የመረዳትና የማስረዳት ክህሎቴ ያለው እኔ ራሴ ኢንቮልቭ ሳረግበት ነው አንብቤ ብቻ ሙሉ ለሙሉ አይገባኝም አንብቤ ላንቺ ሳስረዳሽ የበለጠ እየገባኝ ይሄዳል የበለጠ ያስፈፋሁት ይሄዳልሁኝ ሐሳቡን እየጨመርኩበት ይሄዳልሁ ተጨማሪ መረጃና ተጨማሪ ዕውቀት ፈልግበታለሁኝና በዚህ ተነሳ ትምርት ቤት የሚያቆኝ ሰዎች አስተማሪዎችም ተማሪዎችም በሙሉ የሚያቆት በረብሻዬ ነው የክፍል አለቆች ሁሉ ጊዜ የመጀመሪያ የሚጽፉት ስም የኔ ነው ከዛ መታሰቢያ ይሉና ያስቀምጡታል እንደምረብሽ እርግጠኛ ስለሆኑ ማለት ነው ሶ የመጀመሪያ ጊዜ ስረብሽ ስም አይጻፍም ኦሬዲ ተጽፏል ሁለተኛ ሶስተኛ አራተኛ ጊዜ ኮከብ ኮከብ ኮከብና በቃ የኔ በጣም በኮከብ ያሸበረቀች የረባሽ ስም ነበረች የምትጻፈው የሆነ ሰው ከወደድኩኝ ለምሳሌ ዘመድ ሊሆን ይችላል ወይም ቴሌቪዥን ላይ ያየኋቸው ሰዎች ሊሆኑ ይችላሉ ያንን ነው መሆን የምፈልገው መጨረሻ ላይ ግን ሚዲያውስ መስራት እንደምፈልግ ያወቅኩት ሃይ ስኩል ስገባ ነው በቃ ያኔ አረጋጋጥኩኝ ምን እንደማረጋ አላቅም ግን ቴሌቪዥን ላይ እንደምሰራ አቅ ነበር እሱንም ደግሞ ያወቅኩት አፍሪካ ጆርናል የሚባል ፕሮግራም ማጋዚን ሾው ነው ኢቲቪ ላይ መታየት ጀመረና በኋላ ሳረጋግጥ መሐመድ አሚን የሚባለው ፎቶ ጆርናሊስት በጣም በቃ ለኔ ለፕሮፌሽናል ትራጀክተሪ ትልቅ አስተዋጽኦ አለው መሰረት አለምለው ሰው ነው እሱን አየሁኝና በቃ ቴሌቪዥን ላይ ነው መሆነው አልኩኝ ምን እንደምሰራ ኢቭን ታይትሎቹን አላቅም ፕሮዲውሰር ምንድነው ሆስት ምንድነው ዳይሬክተር ምንም ነገር አላቅም ግን ቴሌቪዥን ላይ መሆን እንደምፈልግ ያኔ ነው የወሰንኩት የወሰንኩበት ደግሞ ምክንያቱ እስከዛ ድረስ ማቃት አፍሪካ በተለያዩ ሚዲያዎች ላይ ማያት ማለት ነው ረሃብ በሽታ ቸነፈር አደጋ የበዛባት ጦርነት የሞላባት መጥፎ መሪዎች የሞሉባትና በቃ ድባቡ በሙሉ ደስ የማይል እንደውም ሲጠሯት the dark continent ብለው ነው ወይንም ጨለማዋማ አህጉር ብለው ነበር የሚጠሯት እኔ ማቃት አፍሪካ ያንን ነበረች ኢትዮጵያ ዝች ጋር በትን ደሴት ሆናለች ይሄ ሁሉ ነገር የላትም ግን ሌላው አፍሪካ እንደዛ ነው ብዬ ነበር ማስበው ልክ ይሄንን ፕሮግራም ሳይ ግን አፍሪካ ሌላም ለካ ገጽታ አላት በጣም ውብ
ብዙ አይነት ሰዎች ያሉባት እምቅ ሀብት ያላት እርግጥ መጥፎ መሪዎች አሏት ለዛም ነው ይሄ ሁሉ ነገር የተከሰተው እንጂ ጥሩ ደሞ መሪዎች በሚያጋጥማት ጊዜ በጣም የሚገርም ነገር ከውስጧ የሚፈልቅ በተፈጥሮም ብቲ በህዝብም ብቲ የሚገርም ሀብት ያላት አህጉር እንደሆነች አየሁኝ የዛን ቀን የተረዳሁት ምንድነው ሚዲያ ትልቅ ኃይል አለው እኛ ላይ የሚፈጥረው ተጽዕኖ አንድ ነገር እንድንወድም እንድንጠላ ለአንድ ነገር ደጋፊ እንድንሆንም ተቃዋሚ እንድንሆንም ማድረግ የሚያስችል ኦፒኒየን መመስረት የሚያስችል ትልቅ ኃይል አለው እና ያንን ኃይል በትክክል ካልገራ ነው በስተቀር ለሰው ልጅ ጥፋት መሆን እንደሚችል ግን ደግሞ በትክክለኛው አቅጣጫና በትክክለኛ ሰዎች እጅ ሲሆን ደግሞ በጣም ትልቅ ለውጥ ማምጣት የሚችል መሳሪያ እንደሆነ አየሁኝና እዛ መሳሪያ ውስጥ ገብቼ የራሴን አስተዋጽኦ ማድረግ የምችል ሰው መሆን ፈለኩኝ በዛ ነው እንግዲህ ወደ ሚዲያ የመጣሁት ማለት ነው በኢትዮጵያ ሁለተኛው ስምጥ ሸለቆ ውስጥ ከሚገኙት ሐይቆች ደግሞ የመጀመሪያው ትልቁ የሆነው ዙዋይ ሐይቅ ላይ እንገኛለን ያንን ስወስን ቤተሰቦቼ ኦኬ ነው ያሉት ብዙም አልተቃወሙኝም ያው የነበረው ሁኔታ አስቸጋሪ ነው ምክንያቱም አሁን ለምሳሌ እኔ ትምርት ስጨርስ 12ኛ ክፍል ነው እንጂ 10ኛ ክፍል የሚባለው አልነበረም ሚኒስትሪ 8 እንፈተናለን ከዛ 12 ነው 10ኛ ክፍል ላይ ሳይንስ ወይም አርት ሶሻል ሳይንስ እና ናቹራል ሳይንስ መምረጥ አለብን እና አርት ውስጥ ነበር መግባት የነበረብኝ ግን ደግሞ በአርት ያን ያህል እንትን አልነበረውም ስለ ስራ ሲታሰብ ወይንም ስለ ወደፊት ህይወት ሲታሰብ የተሻለ አማራጭ ተደርጎ የተያዘው ሳይንስ ነበር ስለዚህ ይሄንንስ ብታደርጊ የሚለው ምክር ነበረ ስለዚህ ወደ ሳይንስ ገባሁኝ ግን ሳይንስ ውስጥ ደግሞ በጣም እኔን ኤክስፕረስ ማድረግ በሚችልበት መልኩ አልነበረም ስለዚህ ውጤቴም ያን ያህል አመርቂ አልነበረም ምክንያቱም ስጦታዬ እዛ ውስጥ ስላልነበረ ከዛ ደግሞ ወደ ኮሌጅም ስገባ ኢትዮጵያ ውስጥ ያን ጊዜ ጆርናሊዝም የሚባል በአንድ ዲፓርትመንት ወይንም በአንድ ተቋም ደረጃ ያን ያህል አልነበረም በተለይ እንደዚህ በጆርናሊዝም ተመረቅኩኝ የምትይበት ምንም አይነት ዲፓርትመንት አልነበረም ስለዚህ ይሄ ሁሉ ፈተና ነበረው ግን ያንን ራሱ መሆን ስፈልግ መንገድሽን ካገኘሽ ታብዬ ተሰጥቶ የነበረ ስፔስና በጣም የሚገርመው ብዙ ሰዎች ግን አሁን ምን ልትሆኚ ነው ቴሌቪዥን ላይ ወጣሽ አሁን ምን ልትሆኚ ነው ጋዜጠኛ ሆነሽ አሁን ወሬ ያበላል ብለሽ ነው እያሉ አላወቁ አሁን አውርቶ አደር እንደሆንኩኝ ግን ይሄ ነበረ የሚመጣው ኮመንትና ያንን ሁሉ ቺዬ እንዳልፍ ግን እድል ተሰጥቶ የነበረ ሶ በልጅነቴ መሆን የምፈልገው ነገር እንድሆን ቢያንስ ምንድነው ስፔሱን በመፍቀድ ወላጆቼ ቤተሰቦቼ በጣም ትልቅ ሚና አላቸው እናትና አባቴ በጣም ጥሩ ሰዎች መልካም ሰዎች ናቸውና ድሮ የሚመስለኝ የኔ ወላጆች ስለሆኑ ሁሉ ሰው እናትና አባቱ ጥሩ ናቸው መልካም ናቸው ብሎ ነው የሚያስበው ካደኩኝ በኋላ ግን ስለነሱ ሰው ያለው አመለካከት ሳይ ከዛ ደግሞ አኗኗራቸውን ሳይ በጣም የሚገርሙ ሰዎች ሆነው ነው ያገኘኋቸው እለት ተእለት አሁን ራሱ እንደ አዲስ እንደ ልጅ ነው ከነሱ የምማረው ከወላጆቼ ያው ምንድነው የሚባለው ባልና ሚስት ካንድ ወንዝ ይቀዳል አይደል የሚባለው ቫልዩአቸው ወይንም እሴቶቻቸው በጣም አንድ አይነት ናቸው በጣም ለዛም ይመስለኛል አሁን 41 አመት አልፏቸዋል ተጋብተው አብረው መኖር ከጀመሩና በዚህ ሁሉ ጊዜ ውስጥ ኮንሲስተንሲ አይቻለሁ በጣም አንድ አይነት ናቸው ወላጆቼ የዛሬ 40 አመት የሚያያቸው ሰው አሁንም የሚያቃቸው ሰው በጣም ኮንሲስተንት ናቸው የሚቀበሉት ነገር የማይቀበሉት ነገር የሚወዱት ነገር ልክ አይደለም የሚሉት ልክ ነው የሚሉት በጣም አንድ አይነት ነው ሌላው የሚናገሩትን የሚኖሩ ከማቃቸው ጥቂት ሰዎች መካከል እነዚህ ሁለት ሰዎች ናቸው ከዚህ በኋላ እንደው አንድ ሺ ጊዜ እንደገና መፈጠር እድል ቢሰጠኝ ፈጣሪ እና ወላጄ መምረጥ እድል ቢሰጠኝ አንድ ሺውንም ጊዜ አይኔን ሳላሽ ከነሱ ልወለድ ነው የምለው ለልጄ እመክራት ለልጄ ብቻ ሳይሆን ለሁሉ ሰው ቢሆን ቢቀበለው ብዬ የምለው በልጅነቴ የሰማሁት አንድ ተረት አለ
አባትና ልጅ አህያ ይዘው ገበያ ይሄዳሉና አህያውን የነዱት ነው የሚሄዱት። ከዛ አንድ ሰው ሲያልፍ ወይ እንዴት አይነት ሞኞች ናቸው አህያው ዝም ብሎ ለይጣውን ይሄደ አንዳቸው እንኳን አይቀመጡበትም ብሎ አለፈ። ከዛ አባት ልጅየው አባዬ አንተ ተቀመጥ አለው። አባትየው አህያው ላይ ተቀምጦ ይሄደ። ሌላ ደግሞ መንገደኛ ሲያልፍ እንዴ ይሄ እንዴት አይነት ክፉ አባት ነው ልጁን በእግሩ ያስከደ እሱ አህያ ላይ ተቀምጦ አለ። ከዛ የውልህ ልጅ በልናንተ ተቀመጥ አየህ ሰው ያለውን አለና አባትየው ወረደ ልጅየው ተቀመጠ። ሌላ ደግሞ መንገደኛ አለፈ። እንዴት አይነት ክፉ ዘመን መጣን አባት በእግሩ የሄደ ልጅ አህያ ላይ ይቀመጣል ብሎ ሲ ለካ ትክክል አይደለንም ሁለታችንም በእግራችን ከመንሄድ ወይም አንዳችን ከመንቀመጥ አባዬና በል አንድ ላይ ተቀምጠን እንሂድ። ከዛ ልክ አብረው ተቀምጠው ሲሄዱ ደግሞ ሌላ መንገደኛ ሲያልፍ እንዴት አይነት ጨካኝ አባትና ልጅ ናቸው አህያዋን ወገቧን ሊሰብሯት ለሁለት ተቀምጠውባት አለ። ከዛ አሰቡና ያላደረጉት አንድ ነገር ነበር አህያዋን መሸከም። ከዛ ልክ አህያዋን ተሸክመው ሲሄዱ ከተብለው ሳቁባቸው። አይ እንዴት አይነት ጅላባትና ልጅ ናቸው አህያ ተሸክመው የሚሄዱ ሲሉ አህያውን አስቀመጠና አባትየው ልጄ ምንም ብታደርግ ሰው የሚለውን አያጣም አንተ ልብህ የፈቀደውን ትክክል የሆነውን ነገር አድርግ። ሶ ለኔ ልቤ የፈቀደው ነገር እስከሆነ ድረስ ሌላውን እስካልጎዳ በተለይ ደግሞ እስካሳደገ ድረስ ሰው ቢስቅብኝ ሞኝ ቢለኝ ክፉ ቢለኝ እማትረባ ቢለኝ እቺ ምንም አታቅም ቢለኝ እቺ የፈለገውን ነገር ቢለኝ ብዙም ግድ አይሰጠኝም። ምንም ግድ አይሰጠኝም አይደለም ሰው ስለሆንኩኝ ያው ኢሞሽናል አንዳንድ ጊዜ ይከፋኛል ግን ሁልጊዜ እቺን ተረት አስታውስና መለሳለሁኝ። ስለዚህ ለልጄም ብቻ ሳይሆን ለሌሎች ልጆች በሙሉ ምለው ትክክል እስከሆነ ድረስ ለሌላው እስከጠቀመ ድረስና ሌላን እስካልጎዳችሁ ድረስ የናንተ የልባችሁ መሻት እስከሆነ ድረስ ሌላው ሰው የሚለውን ስለማያጣ እንደ ልባችሁ እንደ ፍቃዳችሁ ኑሩ ነው ማለት። ከመቲ ሻዬ ይልማ ጋር ያደረኩት ቆይታ ይሄን ነበር የሚመስለው። መቲ ስላካፈልሽን ነገር ሁሉ ስለቤተሰቦችሽ ታሪክም ስላጫወትሽን እጅግ በጣም አድርገን እናመሰግናለን። ወደ ሁለተኛው እንግዳይ ከመላፋችን በፊት ጥቂት ረፍት አድርገን እንመለሳለን።